ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ነው በድጋሚ በቻፕተር 3 ወይም ደግሞ በዩኒት 3 ሴልስ በሚለው ቶፒካችን ተገናኝተናል ማለት ነው። ዛሬ ደግሞ እንደ ፈጣሪ ፍቃድ እነዚህን ነገሮች ቻፕተር 3 ላይ ያሉ ነገሮችን ለማየት እንሞክራለን ማለት ነው። ወደ 8 ያክል ሰብ ቶፒኮች አሉ። እነሱን እያንዳንዳቸውን ለማየት ለመማማር እንሞክራለን። በዚህም መጀመሪያም ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። እንዲሁም ደግሞ አስተያየታችሁ ለኔ ግብአቴ ነውና ከዚህ የተሻለ እንድሰራ ባሪፍ እናንተን በሚመቻችሁ መንገድ ይሄን ትምህርት ኦንላይን ቲዩተር እንዳዘጋጅላችሁ ሐሳብ አስተያየታችሁን ከቪዲዮ ስራ አስቀምጡልኝ። ስለ ሁሉም ነገር አመሰግናለሁ። ወደ ትምህርቱ 3.1 what is a cell ይላል ማለት ነው። ሴል ማለት ምን ማለት ነው? ሴል is the smallest and basic unit of living things። ሴል ማለት የሊቪንግ ቲንጎች ቤዚክ የሆነች እንዲሁም ደግሞ ከሊቪንግ ቲንግ እንዲሁም smallest part ምን እንላታለን ማለት ነው? ሴል። ሴል is what the building blocks of living things that carries functional units of what living organisms። እንዲሁም የአንድ ሴል ወይም የአንድ ኦርጋኒዝም ምንድናቸው ማለት ነው? ቢልዲንግ ብሎክ ናቸው። አንድ ኦርጋኒዝም እንዲገነባ ምን ያስፈልገዋል ማለት ነው? እነዚህ ሴሎች ያስፈልጉታል። ሴሎች ሲባሉ በጣም ብዙ ናቸው። ቲሹዎቹ፣ ኦርጋን ሲስተሞች ሊሆኑ ይችላሉ። በጣም እነዚህ ነገሮች በሙሉ ሴል ለምን ይጠቅማል ማለት ነው? ቴዚር ቱ ቢልዲንግ ብሎክስ ኦፍ ዋት ኦርጋኒዝም ኢን አዲሽን ቱ ዩዘር ቱ ዋት ኬሪ ፈንክሽንስ ኦፍ ዋት ሊቪንግ ኦርጋኒዝም። እነዚህን የያዙ በሙሉ ሴል እንላቸዋለን ማለት ነው። ኦል ሊቪንግ ቲንግስ አር ኮምፖዝድ ኦፍ ሴልስ። ሁሉም ሊቪንግ ኦርጋኒዝሞች ከምን የተሰሩ ናቸው ማለት ነው? ከሴል የተሰሩ ናቸው። ሰም ኦፍ ዘስ ሊቪንግ ቲንግስ ኮንሲስትስ ኦፍ a single cell and are called unicellular organism። ከነዚህም ውስጥ ከሲንግል ሴል ኮምፖዝ የተደረጉ ሜድ የተደረጉ ምን እንላቸዋለን ማለት ነው? ዩኒሴሉላር ኦርጋኒዝም እንላቸዋለን ማለት ነው። ፎር ኤግዛምፕል ፓራማሽየም ኢዝ a unicellular organism. most of the unicellular organisms are invisible with the naked eye። እነዚህ ዩኒሴሉላር ኦርጋኒዝም የምንላቸው በአይናችን ልናያቸው የማንችላቸው ናቸው። አብዛኞቹን በአይናችን ልናያቸው አንችልም። ያ ማለት በምን እናያቸዋለን? we can see under የማይክሮስኮፕ ነው። በማይክሮስኮፕ ልናያቸው የምንችል ነገር ግን በአይናችን ልናያቸው የማንችላቸው ምንድናቸው ማለት ነው? ረቂቅ ህዋስ ናቸው ማለት ነው። እንደ ምሳሌ ማን ወስዷል? ፓራማሽየም አንድ ኤግዛምፕልስ ኦፍ ዩኒሴሉላር ኦርጋኒዝም ነው። but there are some exceptions like chicken egg cells which can be seen with naked eye። እንደ ኤክሴፕሽን ደግሞ ምንን አስቀምጧል? ከነዚህ ዩኒሴሉላር ኦርጋኒዝሞች ውስጥ ደግሞ እንደ ኤክሴፕሽን ይሄ ኤግ ሴል ወይም ደግሞ የዶሮ እንቁላል ሴሎች በአይናችን ማየት እንችላለን ማለት ነው። ነገር ግን ሌሎቹን ዩኒሴሉላር ኦርጋኒዝሞችን ግን ምን ማለት አንችልም? በአይናችን ልናያቸው አንችልም። ኦንሊ ማየት የምንችለው በምንድን ነው? ማይክሮስኮፕ በመጠቀም ነው ማለት ነው። The other groups of living things such as plants, animals including human which consists of many cells are called multicellular organism። እንዲሁም እነ ፕላንትን፣ አኒማልን እኛንም ሰዎችን ጨምሮ ምን እንላቸዋለን? ኮምፖዚት የሆን ነው ወይም ደግሞ እነዚህ ፕላንትና አኒማሎች ሰዎችም ጨምሮ ማለት ነው። we are animals ኮምፖዝ የሆን ነው ከምንድን ነው ማለት ነው? many cells ነው። more than 2 cells። በዚህም ምክንያት ምን ተባለ ማለት ነው? multicellular organism ተባለ ማለት ነው። the body of multicellular organism is composed of many cells of specialized types which work cooperatively። ይሄ የመልቲሴሉላር ኦርጋኒዝም ኮምፖዝ የሆነው ከብዙ ስፔሻላይዝድ ታይፕስ ኦፍ ሴልስ ነው። that is what work cooperatively በአንድ ላይ ወይም ደግሞ በጋራ መስራት ከሚችሉ ስፔሻል ሴሎች ምን የተደረገ ነው ማለት ነው? ኮምፖዝ የተደረጉ ናቸው ማለት ነው። እነዚህ ምን እንላቸዋለን? መልቲሴሉላር ኦርጋኒዝም እንላቸዋለን። ፎር ኤግዛምፕል in the case of human body everything you do, every action and every thought are possible because of
the process that occur at cellular level እንዲሁም ያው እንደ ኤግዛምፕል ስናይ ደግሞ የሰው ልጅ ወይም ደግሞ የሰው አካል ምንም ነገር ማድረግ ይችላል። ምንም ነገር መማር መንቀሳቀስ ማድረግ ይችላል። ምክንያቱም ደግሞ ይሄ በእነዚህ ሴሉላር ሌቭል ወይም ደግሞ ሴሉላር አክቲቪቲ አማካኝነት ማለት ነው። each activity of our body is a result of the cooperative work of muscle cells for movement, nerve cells for gathering information and brain cell for interpretations of message to the action ነው። ይሄ ደግሞ እነዚህ በሙሉ የሰው ልጅ አካል ምንም ነገር ማድረግ ይችላል ካልን እንዴት ነው ማድረግ የሚችለው ነው የሚለውን ነገር ስናይ ደግሞ እነዚህ መኒ ሴል ያላቸው ነገሮች በአንድ ላይ ኮኦፕሬት መፍጠር አንድነት በመፍጠር በጋራ በመስራት የሚያመጡት ውጤት አለ። ለምሳሌ ብናይ መስል ሴል ለምን ይጠቅመናል? ሙቭመንት ይፈጥርልናል። ለሙቭመንት እንጠቀማለን። ነርቭ ሴሎችን ደግሞ ለምን እንጠቀማቸዋለን? ፎር ጋዘሪንግ ኢንፎርሜሽን የተለያዩ ኢንፎርሜሽኖችን ወይም መረጃዎችን ምን ለማድረግ ኮሌክት ጋዘር ለማድረግ ለመሰብሰብ። እንዲሁም ደግሞ ብሬን ሴላችን ደግሞ እነዚህ የሰበሰብናቸው መረጃዎችን ወደ ምን ኢንተርፕሬት ያደርግልናል ማለት ነው? ወደ አክሽን ዩዝድ ቱ ኢንተርፕሬት ኢንቱ አክሽን። እነዚህ መረጃዎችን ወደ ተግባር እንድንቀይራቸው በማድረግ እነዚህ በመተጋገዝ ኮኦፕሬትሊ በመስራት ውጤታማ ይሆናሉ ማለት ነው። ሴል ኢዝ ኬተርሞችን ስናይ ደግሞ ሴል ኢዝ ዘ ስሞለስት ኤንድ ቤዚክ ዩኒት ኦፍ ሊቪንግ ቲንግስ ኦል ሊቪንግ ቲንግስ አር ኮምፖዝድ ኦፍ ሴልስ ዩኒሴሉላር ኦርጋኒዝም ሊቪንግ ቲንግስ ኮንሲስት ኦፍ ኤ ሲንግል ሴል በት መልቲሴሉላር ኦርጋኒዝምስ ግሩፕ ኦፍ ሊቪንግ ቲንግስ ኮምፖዝድ ኦፍ ማኒ ሴልስ። እዚህ ጋር አይተናቸዋል። ሴል ማለት ዘ ስሞለስት ዩኒት ኦፍ ሊቪንግ ቲንግስ ነው ብለን አይተናል። ኢት ኢዝ ዘ ቢልዲንግ ብሎክስ ኦፍ ሊቪንግ ኦርጋኒዝም። እንዲሁም ደግሞ ከአንድ ሴል ኮምፖዝ የተደረጉትን ዩኒሴሉላር ኦርጋኒዝም ስንላቸው ከብዙ ሴል ኦር መኒ ሴል ሞር ዛን ቱ ሴልስ ኮምፖዝድ ከሆኑ ደግሞ መልቲሴሉላር ኦርጋኒዝም ብለን በፊት እንዳየነው ኬተርሙ ላይም እሱን ያስቀመጠው ማለት ነው። ሞስት ሴልስ አር ቬሪ ስሞል ኤንድ are therefore visible only within a microscope, but an ostrich egg is a single cell with about 6 inches in diameter and weight about 1.36 kilogram. አብዛኞቹ ሴሎች ስሞል ናቸው። ማየት የምንችላቸው ማይክሮስኮፕ በመጠቀም ነው። ነገር ግን ይሄ ኦስትሪች ኢግ ወይም ደግሞ ቺክን ኢግ ብለን በቀደም ላይ እንዳወራ ነው። እነዚህን ሴሎች ግን በአይናችን ማየት እንችላለን። 6 ኢንች የሚሆን ርዝመት አለው። ክብደቱ ደግሞ 1.36 ኪሎ ግራም ይመዝናል ማለት ነው። nerve cells in your body can stretch several feet long and the nerve cells in gigantic squid can be more than 30 feet long. ከ30 ፊት በላይ ርዝመት አለው ማለት ነው የነርቭ ሴላችን። ሌላኛው ትምህርታችን ደግሞ 3.2 ሴል ቲዮሪ የሚለው ይሆናል ማለት ነው። ሴል ቲዮሪ At the end of this section, the student will be able to describe cell theory, name scientists who played a role in the discovery of cell theory. ሴል ቲዮሪ የሚለውን ነገር ጽንሰ ሐሳቡን ይገልጻሉ። እንዲሁም ደግሞ በእንደዚህ በሴል ቲዮሪ ላይ አሪፍ ሮል የተጫወቱ ሳይንቲስቶችን ኔሞች ይዘረዝራሉ ወይም ደግሞ እንትን ይላሉ ያስታውሳሉ ማለት ነው። An English scientist, Robert Hooke, was the first to observe cells and to use the word cell for structure in living organisms. የእንግሊዝ ሳይንቲስት የሆነው ሮበርት ሆክ ለመጀመሪያ ጊዜ ሴሎችን ኦብዘርቭ ያደረገ እንዲሁም ደግሞ ሴል የሚለውን ወርድ ለመጀመሪያ ጊዜ የተጠቀመ በሊቪንግ ኦርጋኒዝም ስትራክቸር ውስጥ የተጠቀመ ብቸኛው ሳይንቲስት ሮበርት ሆክ ይባላል። He did this in 1665 after examining thin slice of plant material cork. እነዚህ ይሄንን ደግሞ የሰራው መቼ ነው? በ1665 ነው። after examining the slice of plant material cork እነዚህ የፕላንት ማቴሪያል ኮርኩን ቁራጭ ከማጥናቱ በፊት ምን አድርጎ ነበር ማለት ነው? ሴሎችን ኦብዘርቭ አድርጎ ነበር። እንዲሁም ሴል የሚለውን ወርድ በመጠቀም የመጀመሪያው ሳይንቲስት ነበረ። He was surprised by the regular appearance of the structure, which is pore like regular structure that who called cells. እንዲሁም ደግሞ ምን ይሆናል ማለት ነው? እሱ ይሄ ሮበርት ሆክ የምንለው በመጀመሪያው ባየው ሬጉላር አፒራንስ ኦፍ ስትራክቸር ወይም ደግሞ ስትራክቸር
ምን ብሏል? ሰርፕራይዝ ብሏል። ተደንቋል፣ በጣም ተደንቋል። ምክንያቱም it is what pore like regular structure that hook እነዚህ ፖር ላይክ ስትራክቸር ያላቸውን ነገሮች ምን ብሎ ጠራቸው ማለት ነው? ሴልስ ብሎ ጠራቸው ማለት ነው። each cell appeared to be an empty box surrounded by a wall each cell እነዚህ ያንዳንዷ ሴል ምን ታደርጋለች ማለት ነው? የሆነ ኢምፒቲ ቦክስ ናት። በወል ሰራውንድ የተደረገች በሆነ ግድግዳ ነገር ሰራውንድ የተደረገች ኢምፒቲ ስፔስ ምን አላት? እሷን ሴል ብሎ ይወስዳታል ማለት ነው። ሆክ had discovered and described a cell without realizing that is a fundamental unit of all living things እንዲሁም ሴልን ዲስከቨር በማድረግና ዲስክራይብ በማድረግ ምን ብሏል ማለት ነው? ሴል is the unit of all living organism ብሎ አስቀምጧል ማለት ነው። after Hooke discovered cells in the first half of the 17th century other early Dutch microbiologists Anton van Leeuwenhoek 1632 up to 1723 used his lenses in building numerous microscopes after ሮበርት ሁክ ከሮበርት ሁክ ዲስከቨሪ በኋላ ሴሎችን ዲስከቨር ካደረገ በኋላ በ17ኛው ክፍለ ዘመን አጋማሽ መጀመሪያ አካባቢ አንድ የዲዩች ማይክሮባዮሎጂስት አንቶን ቫን ሊeuwenhoek ምን አድርጓል ማለት ነው? ሌንሶችን በመጠቀም ግዙፍ የሆኑ ማይክሮስኮፖችን ቢውልድ አድርጎ ነበር። some with magnification approaching 300 times ነው። ከሰራቸው ማይክሮስኮፖች መካከልም የማግኒፊኬሽን ፓወራቸው ወይም ደግሞ አንድን ኢሜጅ ኢንላርጅ አድርገው የማሳየት አቅማቸው ምን ያክል ነበር ማለት ነው? 300 ታይምስ ነው። አንድ ነገር 300 ጊዜ ያባዛና በዛን ያክል ዙም አድርጎ ኢንላርጅ አድርጎ የሚያሳይ ማይክሮስኮፖችን ገንብቶ ነበር ወይም ደግሞ ቢልድ አድርጎ ነበር ማለት ነው። in 1674 he likely observed protozoa for the first time and several years later he observed bacteria በ1674 ይሄ ሊeuwenhoek ወይም ደግሞ አንቶን ቫን ሊeuwenhoek የሚባል ሳይንቲስት ምን አድርጎ ነበር? ፕሮቶዞዋን ለመጀመሪያ ጊዜ አይቶ ነበር አንደር ማይክሮስኮፕ ማለት ነው። ከብዙ አመታት በኋላ ከተወሰኑ አመታት በኋላ he observed also ባክቴሪያዎችንም አይቷል ማለት ነው። those very little animalcules he was able to isolate from different sources such as rainwater, pond and well water and the human mouth and intestine እንዲሁም ደግሞ ምን አድርጓል ማለት ነው? እነዚህን ፕሮቶዞዎችን ባክቴሪያዎችን ምናምን እንደ አይሶሌት አድርጓል ማለት separate or distinct from different sources ከተለያዩ ሶርሶች ላይ ምን አድርጓል? ዲስቲንክት አድርጓል፣ አይሶሌት አድርጓል። ለምሳሌ ብናይ ከሬን ዋተር ከውሃ ላይ ከቦንድ ምንጮች ላይ እንዲሁም ዌል ዋተር ዝም ብሎ ኖርማል ደና የሆኑ ማንኛውም ውሃ ላይ እንዲሁም ከሰው አፍ ላይ እንዲሁም ከኢንተስታይን ላይ ቀጭን አንጀቶች ላይ ከነዚህ ነገሮች ላይ ምን አድርጓል ማለት ነው? he was isolate from different sources ይላቸዋል ማለት ነው። ሊeuwenhoek is universally acknowledged as the father of microbiology because of he discovered microorganisms like protists and bacteria ይሄ ሊeuwenhoek በዩኒቨርሳሊ በዓለም አቀፍ ደረጃ ምን ተብሏል ማለት ነው? የማይክሮባዮሎጂ አባት በመባል ይታወቃል። he is what the father of microbiology because of what he discovered microorganisms like protists and bacteria ለምን the father of microbiology ተባለ ብለን ስናይ ደግሞ እነዚህ ፕሮቲስቶችንና ባክቴሪያዎችን ወይም ደግሞ ሌሎች ማይክሮ ኦርጋኒዝሞች ምን ስላደረገ ማለት ነው? ዲስከቨርድ ስላደረገ ማለት ነው። በዚህ ምክንያት ምን ተባለ? he is what the father of microbiology ተብሏል ማለት ነው። more than 150 years later German scientists Matthias Schilden and Theodor Schwann were the first to explain the basic views of what we now call cell theory እነዚህ ከ150 ዓመት በላይ በፊት ዓመታት በፊት የጀርመን ሳይንቲስት የሆኑት ማቲያስ ሺልደን እና ቴዎዶር ሸዋን ምን አድርገዋል ማለት ነው? ቤዚክ ቪውስ ኦፍ ዋት ዊ ናው ኮል ስለ ሴል ቲዮሪ የተናገሩት ነገር አለ።
ስለ ሴል ቲዮሪ ያሉት ነገር አለና አንድ ባንድ እንያቸው ወጣች። ኢን 18 ወይም ደግሞ ኢን 1838 ጀርመን ቦታኒስት ማቲያስ ሽልደን a botanist stated that all plants are made up of cells ይላል። ይሄ የጀርመን ሳይንቲስት የሆነው ማቲያስ ሽልደን በ1838 ምን አለ? ፕላንቶች በሙሉ ሜድ የተደረጉት ከሴሎች ነው አለ። all plants are made up of what? cells በማለት ይገልጻቸዋል። እንዲሁም in 1839 another German zoologist Theodor Schwann reported that all animals are made up of cells ይላቸዋል። እንዲሁም ምን አለ? ሌላኛው የጀርመን ሳይንቲስት የሆነው በ1839 ቴዎድሮስ ሸዋን ምን አለ? አኒማሎች በሙሉ የተገነቡት ከምንድን ነው አለ? ከሴል። all animals are made up of cells በማለት ይገልጹታል። ሴል ቲዮሪን ሲገልጹ በእንደዚህ ወይ ይገልጹታል። The two German biologists established cells as the natural unit and function in living things. እንሁም እነዚህ ሁለት ጀርመን ባዮሎጂስቶች ምን በመባል ይታወቃሉ ማለት ነው? ሴል በናቹራሊ ዩኒት ኤንድ ፋንክሽናል ኢን ሊቪንግ ቲንግስ ለሊቪንግ ቲንጎች እንደ ዩኒትም እንደ ፋንክሽናልም ናት በማለት ይገልጻሉ ማለት ነው። The entire animals and plants are made up of the cells. ሁሉም የአኒማልም ሆነ የፕላንት ኢንታየር ከምን የተገነባ ነው ማለት ነው? ከሴል የተገነባ ነው ይላሉ። then ጀርመን ፓቶሎጂስት የሆነው ሩድሎፍ ቨርቾው በ1856 established the idea that cells are arise only by the divisions of existing cells. እንዲሁም ስለ ፓቶሎጂ የሚያጠና የነበረ ጀርመኒስት ወይም ፓቶሎጂስት የነበረው ሩድሎፍ ቨርቾው በ1856 ላይ ምን አለ? cells arise from the divisions of pre-existing cells. ሴል ማለት ዲቫይድ በማድረግ ዲቪዥን በመፍጠር ቀደምት ከነበሩ ሴሎች የመጡ ናቸው ይላል። based on the above discovery the principles of cell theory is developed. the cell theory states that ሴል ቲዮሪ እነዚህን ወርታች የተጠቀሱ ሶስት ነገሮችን ይይዛል። አንደኛ living organisms are composed of one or more cells. ሊቪንግ ኦርጋኒዝም የምንላቸው አንድና ከዛ በላይ ከሆኑ ሴሎች ምን ያሉ ናቸው? ኮምፖዝ የሆኑ ናቸው። ሁለተኛ ሴልስ አር ዘ ስሞለስት ዩኒት ኦፍ ላይፍ። ሴል ማለት የላይፎች ዩኒት ናት በማለት ይገልጻል። ሶስተኛ ደግሞ ሴልስ አራይዝ ኦንሊ ባይ ዘ ዲቪዥንስ ኦፍ ፕሪ ኤግዚስቲንግ ሴልስ። እንዲሁም ሴሎች ከምንድን ነው የተገኙት አለ? the divisions of pre-existing cells ነው። ከቀደምት ከነበሩ ሴሎች ዲቫይድ በማድረግ ዲቪዥን በመፍጠር የተገኙ ናቸው፣ አራይዝ የሆኑ ናቸው ነው የሚለው። ሴል ቲዮሪ እነዚህን ሶስት ነገሮች እንደ ስቴት አድርጎ ያስቀምጣል ማለት ነው። cells vary considerably in size and shape but they share some common features. ሴሎች በሳይዛቸውና በሸባቸው ይለያያሉ፣ ቫሪ ያደርጋሉ። it is different but they share certain common features. ነገር ግን የተወሰኑ የጋራ የሆኑ መገለጫዎች አሏቸው። ከነዚህም ውስጥ every living cell is surrounded by a membrane which separates the cell content from everything else outside. እነዚህ ማንኛውም ሴል or every living cell በምን ሰራውንድ የተደረገ ነው? በፕላዝማ membrane or በሴል membrane which separates the cell content from everything else outside. ያ ማለት ለምን በመምብሬን ቦንድ ተደረጉ ብለን ስናይ either to separate inside the cell and outside of the cell ነው። ውስጣዊ የሴል ፓርቱን እና ውጫዊ ያለውን ነገር ለመለየት ስለተፈለገ ምን ተባለ ማለት ነው? surrounded by a membrane. Cells contain genetic material which stores all of the instruction needed for the cell activities. እነዚህ ሴል የምንላቸው ምንን ይዛሉ ማለት ነው? ጄኔቲክ ማቴሪያል። ያ ማለት ጄኔቲክ ማቴሪያል means of it is gene or DNA that is transferred from parent to offspring ማለት ነው። ከቤተሰብ ወይም ደግሞ ከወላጅ ወደ ልጅ ሊተላለፍ የሚችል ጄኔቲክ ማቴሪያል እንለዋለን። የሆነ ኢንሄሪታንስ ነው፣ ጂን ነው፣ የኛ የራሳችን የሆነ መገለጫ
ዲኤንኤያችን ማለት ነው። ያ ጄኔቲክ ማቴሪያልን እሱን ምን ያደርጋሉ ማለት ነው? ስቶር ያደርጋሉ። ኮንቴን it is what a genetic material that stores all of the instructions needed for the cell activity ሁሉንም ለሴል አክቲቪቲ የሚያስፈልጉ ነገሮችን የሚያገኙበትን ኢንስትራክሽኖች ምን ያደርጋል ማለት ነው? ስቶር ያደርግበታል ማለት ነው። many of these activities are chemical reactions catalyzed by enzymes produced inside the cell ነው። ከብዙ አክቲቪቲዎች ውስጥም አንዱ ምንድነው? ኬሚካል ሪአክሽን ነው ወይም ደግሞ catalyzed by enzymes produced inside the cell ኢንዛይሞች ፕሮዲውስ እንዲደረጉ ምን ያደርጋል ማለት ካታላይዝድ ያደርጋሉ ማለት ነው። ለዚህ የሚያስፈልጓቸውን አክቲቪቲዎች ለመተግበር ምንን ስቶር ያደርጋሉ? ኢንስትራክሽን የሚባሉ ነገሮችን በሙሉ ጄኔቲክ ማቴሪያላቸው ላይ ስቶር ያደርጋሉ ማለት ነው። cells have their own energy release system that powers all of the cell activities እንዲሁም ደግሞ የራሳቸው የሆነ ኢነርጂ ሪሊዝ ፓወር አላቸው። ያ ማለት ሁሉንም ሴል አክቲቪቲዎች ምን የሚያደርጉበት ማለት ነው? ኢንአክቲቬትድ ኦር ዋት that started do it anything ሁሉም ምንም ነገር ለመስራት የሚጠቀሙበት የራሳቸው የሆነ ምን አለ? ኢነርጂ አላቸው ማለት ነው። ሌላኛው ደግሞ 3.3 ሴል ስትራክቸር ኤንድ ፈንክሽን የሚለው ነው ማለት ነው። 3.3 ሴል ስትራክቸር ኤንድ ፈንክሽን የሴል ስትራክቸራቸውና ፈንክሽናቸው ወይም ደግሞ ጥቅማቸው የሚለውን ነገር እናያለን ማለት ነው። ኦብጀክቲቮች እንደምታያቸው ተቀምጠዋል። at the end of this section the student will be able to identify the main structures of the cell በዚህ ቻፕተር በዚህ ሴክሽን ማለቂያ ላይ ተማሪዎች ምን መለየት አለባቸው? ዋና የሴል ስትራክቸር የሚባሉትን አይደንቲፋይ ማድረግ አለባቸው። state that cytoplasms of all cells contain most organelles like nucleus, ribosome and rough endoplasmic reticulum የሚባሉ ነገሮችን ስቴት ያደርጋሉ። describe the functions of structures of a cell እንደም ደግሞ የሴል ስትራክቸሮች ፈንክሽናቸው ምንድነው? and list the main structures of a cell እንደም ስትራክቸራቸውን ዘርዝሩ የሚሉ ነገሮችን ይህን ቻፕተር ይህን ሴክሽን ከጨረስን በኋላ ተማሪዎች እነዚህ ነገሮች ምን ማለት አለባቸው? ማወቅ አለባቸው ተብሎ ይታሰባል ማለት ነው። cells have different structures which have different functions ሴሎች የተለያየ ስትራክቸር እና የተለያየ ፈንክሽን አላቸው። the organizations of cells varies between different organisms እንዲሁም የሴሎች ኦርጋናይዜሽን ኦርጋኒዝም ምንድነው ማለት ነው? የተለየ ነው። it is vary it is different from one organism to the other in a multicellular organisms some cells have the same shape and the same function but other cells have different shapes and different functions በመልቲሴሉላር ኦርጋኒዝም የተወሰኑ ሴሎች ተመሳሳይ ሼፕ እና ተመሳሳይ ፋንክሽን አላቸው። ነገር ግን ሌሎች ደግሞ ዲፈረንት ሼፕ እና ዲፈረንት ፈንክሽን ወይም ደግሞ የተለያየ ቅርጽ ሼፕ ሲኖራቸው እንዲሁም የተለያየ ፈንክሽንም አላቸው ማለት ነው። ፎር ኤግዛምፕል in human body the shape and functions of nerve cells are different from that of muscle cells እንደ ኤግዛምፕል ብናይ ደግሞ እነዚህ የሁማን ቦዲ ላይ የሚገኙ የነርቭ ሴል እና የመስል ሴሎችን ማወዳደር እንችላለን። የነርቭ ሴል የራሱ የሆነ ሼፕ እና ፋንክሽን ሲኖረው የመስል ሴልም ልክ እንደዛው የራሱ የሆነ ምን አለው ማለት ነው? ሼፕ እና ፈንክሽን አለው። ያ ማለት there are different function and different shape between what nerve cells and muscle cells የሚል ነገር ነው ማለት ነው ያለው። እዚህ ጋር በፒክቸር ማየት እንችላለን። ፊገር 3.2 ነርቭ ሴል ነው ይሄ። ያ ማለት ይሄ እንደምታዩት ረጅም ነው። ይሄ ነርቭ ሴል ነው። ሴል ቦዲ ይዛል። ኒውክለስ፣ ደንደራይትስ፣ አክሰን፣ ማሊሺያስ ኤንድ መስል ፋይበር የሚባሉ ነገሮች ያሉት ይሄ ነርቭ ሴል ነው ማለት ነው። እዚህ ስትራክቸሩም እንደምታዩት ነው። ፈንክሽኑም የእያንዳንዳቸው እዚህ የተጠቀሱ በሙሉ የራሳቸው ፈንክሽን አላቸው። መስል ሴሎችን ደግሞ እዚህ ጋር 3.3 እንትና ደግሞ ይሄ ደግሞ የመስል ሴሎች ነው። it is different in function and shapes there are it is own function
and shapes of what nerve cells and muscle cells በሚለው መረዳት ያስፈልጋል ማለት ነው። cells look like one another in certain important ways ሴሎች አንዱን እርስ በርሳቸው ሉክ ላይክ ወይም ደግሞ የሚመሳሰሉት ነገሮች አሉ በአንዳንድ ዌዮች በተወሰኑ ኢምፖርታንት ዌዮች። one important similarity between plant and animals is the presence of common cell structure ነው። ሴሎች በአንዳንድ መንገድ የሚመሳሰላቸው ነገሮች አሉ። ከነዚህም ውስጥ ዋነኛው ኢምፖርታንት ዌይ በፕላንትና በእጽዋቶች መካከል የሚያመሳስላቸው ነገር ኮመን ሴል ስትራክቸራቸው ነው። ወይም ደግሞ የጋራ የሆነ የሴል መዋቅር መኖሩ ያመሳስላቸዋል ማለት ነው። the major structure the cells have a common are እነዚህ ዋና ወይም ደግሞ ሜጀር የሚባሉ ፕላንትንና አኒማል ሴልን የሚያመሳስሉ ኮመን ስትራክቸር የምንላቸው አንደኛው ምንድነው ኑክለስ ነው። ሁለተኛው ሳይቶፕላዝም፣ ሶስተኛው ደግሞ ሴል መምብሬን ኦር ፕላዝማ መምብሬን እንለዋለን ማለት ነው። በእነዚህ ምክንያት ምን ይሆናል ማለት ነው they are what similarity between plant and animal cells እንላለን ማለት ነው። In addition to the above structure, there are many tiny structures in the cytoplasm called organelles. እንዲሁም ከላይ ከተጠቀስናቸው ከኒውክለስ ከሳይቶፕላዝም እና ከሴል መምብሬን በተጨማሪ ሌሎች ትንንሽ ስትራክቸሮች በሳይቶፕላዝም ላይ የሚገኙ ስትራክቸሮች አሉ። እነሱን ደግሞ ምን ብለን እንጠራቸዋለን? ኦርጋኔልስ እንላቸዋለን። they are many tiny structures in the cytoplasm በሳይቶፕላዝም ላይ የሚገኙ ትንንሽ እና ብዙ ስትራክቸሮች ኦርጋኔሎች ይባላሉ። organelles are what found in cytoplasm that is what small structures in plants and animal cells. An organelle is a distinct structure within a cell having a specific function. እነዚህ ደግሞ ኦርጋኔሎች ምንድን ናቸው ማለት ነው? ዲስቲንክት የሆነ ስትራክቸር አላቸው within a cell having a specific function። በሴል ውስጥ ዲስቲንክት የሆነ ስትራክቸር ወይም ደግሞ የተለያየ ስትራክቸር አላቸው እንዲሁም ምን አላቸው ማለት ነው that have a specific function እንዲሁም የራሳቸው የሆነ የተወሰነ ጥቅሞችም አሏቸው ማለት ነው። some of these organelles have a membrane while others without membrane። አንዳንዶቹ ኦርጋኔሎች በመምብሬን ባውንድድ የተደረጉ ሲሆኑ ወይም that have a membrane ሲኖራቸው ሌሎቹ ደግሞ መምብሬን የሌላቸው ኦርጋኔሎችም አሉ ማለት ነው። ስትራክቸርስ ኦፍ ታይፒካል ፕላንት ሴል እንደምታዩት የፕላንት ሴል ስትራክቸር ይሄን ይመስላል። የተለያዩ ኦርጋኔሎችን ይዟል ማለት ነው። you can see in the picture ኦኬ። እያየ ወርታች ደግሞ እያንዳንዳቸውን ስትራክቸሮች ስናይ እዚህ ጋር ማን አለ ማለት ነው? ሴል ዌል አለ ማለት ነው። ሴል ዌል is a rigid structure of a plant cell that provides structural support and gives shape to the cell ነው። ይሄ ደግሞ rigid structure of plant ነው። ከፕላንት ላይ rigid የሆነ ጠንካራ የሆነ ስትራክቸር ነው እና ደግሞ ለምን ይጠቅማል ማለት ነው? ስትራክቸሩን ለምን ለማድረግ ሳፖርት ለማድረግ ለመደገፍና ሴሉ ሼፕ እንዲኖረው ምን ያደርጋል? ሄልፕ ያደርጋል፣ ሳፖርት ያደርጋል ማለት ነው። ለዚህ ይሄ ደግሞ ምንድነው ማለት ነው? ሴል ዌል እንለዋለን ማለት ነው። it is found external to the cell membrane የሚገኘውም ደግሞ ከሴል መምብሬኑ በውጭ በኩል ወይም ደግሞ ውጭ ላይ outside external to the cell membrane ነው። ከሴል መምብሬኑ ኤክስተርናል ፓርት ላይ የሚገኝ ማለት ነው። fungal cells, some protista cells such as algae and bacteria cells also have cell wells. Animal cells have no cell well. እነዚህ ፈንጊዎች ፕሮቴስታዎች እንዲሁም ደግሞ እነዚህ አልጌና ባክቴሪያዎች በሙሉ ምን አላቸው ማለት ነው? ሴል ዌል አላቸው። ነገር ግን አኒማሎች ሴል ዌል የላቸውም ማለት ነው። animals have no cell well. ሴል መምብሬን የሚለውን ስናይ ሴል መምብሬን is an outer covering that separates the cell's interior from its surrounding environment ነው። ይሄ ሴል መምብሬን የምንለው outer covering ነው፣ ውጭን ፓርት ከቨር የሚያደርግ ነው እና ደግሞ የሴሉን የውስጣዊ ክፍልና ውጫዊ ኢንቫይሮንመንቱን
ምን ለማድረግ ይጠቅመናል ማለት ነው? ሰፓሬት ለማድረግ የሚጠቅም ነው ማለት ነው። ዛት ኢዝ ኮልድ ሴል መምብሬን ኦር ፕላዝማ መምብሬን እንለዋለን ማለት ነው። ሴል መምብሬን ኢዝ ኤ ቨሪ ቲን ሴሌክቲቭሊ ፐርሜብል ስትራክቸር እንለዋለን። ሴል መምብሬን ቨሪ ቲን የሆነ ሴሌክቲቭሊ ፐርሜብል ስትራክቸር እንለዋለን። ቀጭን የሆነ ሴሌክቲቭሊ ፐርሜብል ስትራክቸር፣ ያ ማለት ነገሮችን እየመረጠ የሚያስገባና የሚያስወጣ ስትራክቸር ነው። ወደ ሴል ወደ ውስጥ ኢንተሪየር ፓርትስ ኦፍ ዘ ሴል ኤንድ ኤክስቴሪየር ፓርትስ ኦፍ ዘ ሴል ዛት ኢዝ ዋት ሰፓሬት ኤንድ አላውድ ቱ ኢንተር ኤንድ ኤግዚት ፍሮም ዘ ሴል ሞለኪውሎችን ሊሆን ይችላል። እንዲሁም ሌሎች ነገሮችን ከሴሉ ወደ ውስጥ እንዲገቡና ከሴሉ ወደ ውጭ እንዲወጡ የሚፈቅድ የሚቆጣጠር ሰፓሬት የሚያደርግ ነገር ምንድነው ማለት ነው? ሴል መምብሬን እንለዋለን ማለት ነው። ሴል መምብሬን ኮንትሮልስ ዋት ኢንተርስ ኢንቱ ኤንድ ሊቭስ ኤ ሴል። ወደ ሴሉ ምን ይገባል ከሴሉስ ምን ይወጣል የሚለውን ነገር ኮንትሮል ለማድረግ የሚያገለግል አንድ ኦርጋኔል ምን እንለዋለን? ወይም ደግሞ ኮመን ስትራክቸርስ ኦፍ ፕላንትስ ኦር አኒማልስ ምን እንለዋለን? ሴል መምብሬን እንለዋለን ማለት ነው። ኢት ኮንትሮልስ ዘ ኢንትሪ ኦፍ ኦርጋኒክ ሞለኪውልስ አየንስ ዋተር ኤንድ ኦክሲጅን ኢንቱ ኤንድ አውት ኦፍ ዘ ሴል። ይሄ እነዚህ ኦርጋኒክ ሞለኪውል አየኖችን፣ ውሃዎችን፣ ኦክሲጅኖችን ወደ ሴሉ የሚገቡና የሚወጡ ነገሮችን በሙሉ እነዚህ አሁን የዘረዘርኳቸውን ነገሮች በሙሉ ምን ያደርጋል ማለት ነው? ኮንትሮል ያደርጋል ማለት ነው። ዌስትስ such as carbon dioxide also leave a cell by passing through a cell membrane። እንዲሁም እነዚህ እኛ ተጠቅመንባቸው ዌስት የሆኑ ነገሮችን የሚወጡት ከሴሉ የሚወጡት በማን አማካኝነት ማለት ነው? ምንን አልፈው ነው ማለት የሚወጡት? ሴል መምብሬን በመጠቀም ነው። it passes through the cell membrane። ሴል መምብሬን በማለፍ ወደ ውጭ የሚወጣው ይወጣል፣ ወደ ውስጥ የሚገባው ይወጣል። በዚህ ውስጥ ምን ያደርጋል ማለት ነው? ሴል መምብሬኑ ኮንትሮል ያደርጋል ማለት ነው። ሌላኛው ነገር ሳይቶፕላዝም ነው። ሳይቶፕላዝም is a thick fluid region in the cell containing cell organelles። በሴል ውስጥ ምንድነው የቲክ ፍሉድ? እነዚህ ጄሊ ላይክ ሰብስታንስ፣ እነዚህ ዝርግርግ ፈሳሽ የሆኑ ነገሮችን ወይም ደግሞ ፈሳሽ ነገሮችን የያዘ ሪጅን፣ ከሴል ውስጥ ፈሳሽ ነገር የያዘውን ፓርት ምን እንለዋለን? ሳይቶፕላዝም እንለዋለን። the fluid material of the cytoplasm consists of 70 to 80% water with different organic protein, carbohydrates and inorganic ions such as sodium, potassium, calcium molecules። ይህ ማለት ይህ ሳይቶፕላዝም የምንለው ፍሉድ ማቴሪያሎችን ይዛል። ከ70 እስከ 80% የሚያክለውን ግን ዋተር ነው የሚይዘው ማለት ነው። ይሄ ዋተር ደግሞ ከምን የመጣ ነው? ከኦርጋኒክ ማቴሪያሎች የተገኘ ነው። ያ ማለት እነ ፕሮቲኖች አሉ፣ ካርቦሃይድሬቶች አሉ። እንዲሁም ከኢንኦርጋኒኮች ውስጥ ደግሞ አዮኖችን ይይዛል። ሰቻዝ እነ ሶዲየም፣ ፖታሺየም እና ካልሲየም ሞለኪውሎችን በመያዝ የነዚህን ሁሉ ፈሳሽ በመደመር ከ70 እስከ 80% የሚያክለው ምን ይይዛል ማለት ነው? ዋተርን ይይዛል ማለት ነው። that is called ሳይቶፕላዝም እንለዋለን ማለት ነው። it also the site where several chemical reactions such as protein synthesis takes place። እንዲሁም ደግሞ የተለያዩ ኬሚካል ሪአክሽኖች የሚካሄዱበት ቦታ ወይም ሳይት እንለዋለን። እንደምሳሌም ፕሮቲን ሲንተሳይዝ የሚደረገው የት ነው ማለት ነው? እዚያው ሳይቶፕላዝም ሪጅን ላይ ነው። ሳይቶፕላዝም is used to region used to synthesize protein ሲንተሳይዝ ለማድረግ የሚጠቅም ስፔስ ወይም ሪጅን ምንድነው ማለት ነው? ሳይቶፕላዝም እንለዋለን ማለት ነው። nucleus is the largest organelle surrounded by the double membrane። ይሄ ላርጀስት የሆነ ኦርጋኔል ነው። በደብል መምብሬን የተደረገ ሰራውንድድ የሆነ የተከበበ ላርጀስት ኦርጋኔል ነው። that controls other activity of organelles። የሌሎች ኦርጋኔሎችን አክቲቪቲዎች ኮንትሮል የሚያደርግ በደብል መምብሬን ባውንድድ የተደረገ ትልቅ ኦርጋኔል ምን እንለዋለን ማለት ነው? nucleus እንለዋለን። inside the nucleus there are thread like structures called chromosomes that contain
a very long molecules of DNA deoxyribonucleic acid ማለት ነው። በኒኩለሱ ውስጥ ደግሞ ምን አለ ማለት ነው? ክር የመሰለ ስትራክቸር ያለውን ክሮሞዞም ይዛል። ይሄ ክሮሞዞም ደግሞ ምን ይይዛል ማለት ነው? very long molecules of DNA በጣም ረጅም የሆነ ሞለኪውልን DNA ይዛል ማለት ነው። DNA is a deoxyribonucleic acid ማለት ነው። DNA ይሄንን ይይዛል ማለት ነው። the nucleus determines what the cell will be ኒኩለሱ ሴሉ ምን ይሆናል ምንድነው የሚለውን ነገር ዲተርማይን ያደርጋል ማለት ነው። the nucleus determines what the cell will be. For example, a blood cell, a liver cell, a muscle cell or a nerve cell. እነዚህን ለምሳሌ ብለድ ሴላችን፣ ሊቨር ሴላችን፣ ነርቭ ሴላችን፣ መስል ሴላችን ምን ይሆናል what will be የሚለውን ነገር የሚያጠናልን የሚይዝልን ማን ነው ማለት ነው? ኒኩለስ ነው። the nucleus also controls cell division እንዲሁም እነዚህ ሴል ዲቪዥኖች ምን ያደርጋል? ኮንትሮል ያደርጋል። ማን? ኒኩለስ። ኒኩለስ is used to control the cell divisions of what organism የኦርጋኒዝም ሴል ዲቪዥን ምን ያደርጋል? ኮንትሮል ያደርጋል ማለት ነው። within a nucleus there is a dark area called the nucleolus. this site where new ribosomes are made. ይሄ በኒኩለስ ውስጥ ዳርከር የሆነ ኤሪያ አለ። that is a darker area ያንን ኤሪያ ምን ብለን እንጠራዋለን? ኒክሊዮለስ ብለን እንጠራዋለን። ይሄ ኒክሊዮለስ ደግሞ ሳይት ነው፣ ፕሌስ ነው where new ribosomes are made አዳዲስ ራይቦዞሞች ምን የሚያደርጉበት ማለት ነው? ሜድ የሚያደርጉበት የሚሰሩበት ምን እንለዋለን ማለት ነው? ኒክሊዮለስ or the darker area that is found in the nucleus ብለን እንገልጸዋለን ማለት ነው። ራይቦዞምስ are small cellular structures that are found in large number of in a cell. እነዚህ ራይቦዞም የምንላቸው small cellular structure ያላቸው ሲሆኑ በብዙ ቁጥር ሴል ውስጥ ይገኛሉ። it is found in a cell within a large numbers በጣም በላርጅ ወይም ደግሞ በብዙ ቁጥሮች በትልቅ ነምበሮች ሴል ውስጥ የሚገኙ ኦርጋኔሎች ናቸው ማለት ነው። the function of ribosome is to synthesize protein ነው። ራይቦዞም ዋና ጥቅሙ ለምንድነው ማለት ነው? is to synthesize ፕሮቲንን ሲንተሳይዝ ለማድረግ እንጠቀምበታለን ማለት ነው። they are found either freely in the cytoplasm or attached to the rough endoplasmic reticulum. እንደውም የሚገኘውም ፍሪሊ ኢን ዘ ሳይቶፕላዝም ሊገኝ ይችላል። ኖርማል ሳይቶፕላዝም ሪጅን ላይ ልናገኘው እንችላለን። ካልሆነ ደግሞ ከራፍ ኢንዶፕላስሚክ ሪቲኩለም ጋር አታች ሆኖ ልናገኘው እንችላለን ማለት ነው። that is what ribosomes ብለን እንገልጸዋለን። ሌላኛው ኢንዶፕላስሚክ ሪቲኩለም ነው። the endoplasmic reticulum is a complex system of interconnected double membrane. endoplasmic reticulum ማለት ኮምፕሌክስ ሲስተም ነው። ከደብል መምብሬን ጋርም ደግሞ ምንድነው? it is what interconnected each other ነው። ኮኔክትድ የሆነ ግንኙነት ያለው ኢንዶፕላስሚክ ሪቲኩለም እንለዋለን ማለት ነው። they contain fluid spaces between the membranes which allow materials to transport through the cell. እንዲሁም ደግሞ ምን አለው ማለት ነው? fluid spaces በፈሳሾች የተሞላ የሆነ ስፔስ አለው በመምብሬኖች መካከል ማለት ነው። ይሄ ነገር ደግሞ በመምብሬኖች መካከል ያለው በፈሳሽ የተሞላ ስፔስ ለምን ይጠቅማል ማለት ነው? user to transport materials throughout the cell ወደ በሴል ውስጥ ማቴሪያሎችን ትራንስፖርት ለማድረግ የሚጠቅም ስፔስ ነው ማለት ነው። there are two distinct types of the endoplasmic reticulum. ሁለት የተለያዩ ኢንዶፕላስሚክ ሪቲኩለሞች አሉ። እነሱም ራፍ ኢንዶፕላስሚክ ሪቲኩለም ኤንድ ስሙዝ ኢንዶፕላስሚክ ሪቲኩለም እንላቸዋለን ማለት ነው። ሁለት አይነት ኢንዶፕላስሚክ ሪቲኩለሞች አሉ። እነሱም ራፍ ኢንዶፕላስሚክ ሪቲኩለም እና ስሙዝ ኢንዶፕላስሚክ ሪቲኩለም ናቸው። እያንዳንዳቸውን ስናይ ደግሞ ራፍ ኢንዶፕላስሚክ ሪቲኩለም ማለት it gets its name from the dotted appearance of its surface. ስሙን ያገኘው ይሄ ዶት ከሆኑ አፒራንሶች ወይም ደግሞ
ዶት ዶት ነው ከሚታዩ ሰርፌሶች ላይ ነው ስሙን ኔሙን የተሰጠው ማለት ነው። ወይም ደግሞ ራፍ የተባለው በዛ ምክንያት ነው ማለት ነው። thus dotted structures on it are the ribosome እነዚህ ዶትድ የሆኑ ስትራክቸሮች ምን አላቸው ማለት ነው? ራይቦዞም ይባላሉ ማለት ነው። proteins can be made by the ribosomes በእነዚህ ዶትድ ስትራክቸር ባላቸው ምንድነው ማለት ነው? ራይቦዞሞች ነው ፕሮቲን ሜድ የሚደረገው ማለት ነው። proteins can be made and stored in the rough endoplasmic reticulum and transported around the cell in the small sacs called vesicles እንዲሁም ፕሮቲኖች ሜድ እንዲሁም ስቶር የሚደረጉት የት ነው ማለት ነው? የሚሰሩትም የሚጠራቀሙት ወይም ደግሞ ስቶር የሚደረጉትም ላይ ነው ማለት ነው። ራፍ ኢንዶፕላስሚክ ሬቲኩለም ላይ ነው። ከዛም ደግሞ ትራንስፖርት ይደረጋሉ በሴል ወደ ሴሎች ማለት ነው። ወደ ሴል በሴሎች ውስጥ ለውስጥም ሊሆን ይችላል ወይም ወደ ሌላ ትራንስፖርት ይደረጋሉ። እነዚህ ሜድ ኤንድ ስቶር የተደረጉ ፕሮቲኖች በምን አማካኝነት ነው ማለት ነው እነዚህ ትራንስፖርት የሚደረጉት? the small sacs called vesicles እነዚህ ስሞል ሳክስ ወይም ደግሞ ጆንያ የሚባሉ ነገሮች ትንንሽ ጆንያ የሆኑ ነገሮች የሚመስሉ እነሱ በመጠቀም ምን ያደርጋሉ? ትራንስፖርት ያደርጉታል ማለት ነው። እነዚህ ትራንስፖርት የሚያደርጉባቸው መንገዶች ደግሞ ምን ተብለው ይጠራሉ? ቬሲክልስ ተብለው ይጠራሉ ማለት ነው። ስሙዝ ኢንዶፕላስሚክ ሬቲኩለም የሚለውን ስናይ ደግሞ this is endoplasmic reticulum without ribosome it is important in the manufacturing of lipids ይሄ ደግሞ ስሙዝ ኢንዶፕላስሚክ ሬቲኩለም ይባላል። without what ribosome ምንም ራይቦዞም የሌለው ኢንዶፕላስሚክ ሬቲኩለም ነው። ለምንድን ነው የሚጠቅመው ደግሞ ይሄኛው? ዚቱ ማኑፋክቸሪንግ ኦፍ ሊፒድስ ኦር ፋትስ ነው። ፋቶችን ማኑፋክቸር ለማድረግ ይጠቀሙበታል ወይም ደግሞ ይጠቅማል ማለት ነው። ፒክቸሩን ራፍ this is what a dotted structure የሚላቸው እነዚህ በቀይ ዶት የሆኑትን ነገሮች ዶትድ ስትራክቸር ይላቸዋል። in the case of this what is called it rough endoplasmic reticulum ብለን ስንጠራው፣ ያኛው ደግሞ ስሙዝ ደግሞ በጣም ለስላሳ ከመሆኑ የተነሳ ምን ተብሎ ተጠራ ማለት ነው? ስሙዝ endoplasmic reticulum ብሎ ይጠራዋል ማለት ነው። both are what the rough and smooth endoplasmic reticulum pictures are what as you can see here እዚህ ጋር ማየት ትችላላችሁ ማለት ነው። ሌላኛው ቪስክልስ ናቸው። እነዚህ ቪስክልስ are small sac like collections of membranous sac ናቸው። የመምብሬኖስ ሳክ ኮሌክሽኖች ሲሆኑ they store and transport and ship materials where they need to go ሜል ወደሚፈልግበት ቦታ ሁሉ ስቶር የተደረጉ ማቴሪያሎችን ትራንስፖርት ወይም ደግሞ በማጓጓዝ የሚችሉ ናቸው ማለት ነው። for example a protein made by the rough endoplasmic reticulum may be placed inside a transport vesicle and shipped to the Golgi bodies እዚህ ፕሮቲኖች ሜድ ይደረጋሉ ስቶር ይደረጋሉ ኢንዶፕላስሚክ ሬቲኩለም። ይሄን ደግሞ ወደ ቪስክሎች ኢንሳይድ ፕሌስድ በማድረግ ወይም ደግሞ ቪስክሎች ላይ በማስገባት ይሄን ስቶር የተደረገ ሜድ የተደረገ ፕሮቲን shipped to the Golgi bodies or transported to Golgi bodies እንዲያደርጉ ማድረግ ይቻላል። ወይም ደግሞ እነዚህን ፕሮቲኖች እነዚህ ቪስክሎች ወደ ምን ይወስዳሉ? ትራንስፖርት ያደርጉታል ማለት ነው። ወደ ጎልጂ ቦዲዎች ትራንስፖርት ለማድረግ ይጠቅማሉ ማለት ነው። where it would be modified and attached for shipment elsewhere ብዙም ሌላ አይነት አገልግሎት የላቸውም። ብዙ ጊዜ እነዚህ ቪስክል የሚባሉት ዩዘር ቱ ትራንስፖርቴሽን ነው። ለትራንስፖርቴሽን ይጠቅማሉ ወይም ደግሞ ያገለግላሉ ማለት ነው። These vesicles are found in the cell by fusing with the Golgi apparatus እነዚህ ቪስክል የምንላቸው የት ነው የሚገኙት? in the cell ሴል ውስጥ ነው። found in the cell ነው። by fusing with the Golgi apparatus Golgi apparatus ጋር ምን በማድረግ ፊውዝ በማድረግ ይገኛሉ ማለት ነው። Golgi apparatus Golgi body Golgi complex Golgi apparatus is a smooth concave membrane structure ስሙዝ የሆነ membrane structure ነው የጎልጂ apparatus የምንለው። the Golgi apparatus with the viscous function in the collection packaging and distribution of molecules within the cell or even outside the cell ነው። እነዚህ ጎልጂ apparatus የምንላቸው
ቬስክሎች ጋር በመሆን የተለያየ የራሳቸው የሆነ ፋንክሽን አላቸው። it is collection ኮሌክት ያደርጋሉ። packaging it is packed or package ያደርጋሉ and distributions of molecules ሞለኪውሎችን ምን ያደርጋሉ ማለት ነው እንደዚህ መጀመሪያ ይሰበስባሉ ከዛ ፓኬጅ ያደርጋሉ መጨረሻም ደግሞ ሞለኪውሎችን inside the cell or outside the cell ምን ያደርጋሉ ማለት ነው distribute ያደርጋሉ ያሰራጫሉ ማለት ነው እነማን that is what we call it Golgi apparatus ብለን እንጠራቸዋለን ማለት ነው Proteins and lipids manufactured on the rough and smooth endoplasmic reticulum are transported into Golgi apparatus and modified as they pass through it. እነዚህ ፕሮቲኖች እና ሊፒዶች ማኑፋክቸር የሚሆኑት ራፍ ኤንድ ስሙዝ ኢንዶፕላዝሚክ ሬቲኩለም ላይ ነው ማለት ነው። ፕሮቲኖች ከራፍ ኢንዶፕላዝሚክ ሬቲኩለም ላይ ማኑፋክቸር ሲደረጉ ሊፒዶች ደግሞ ምን ላይ ማለት ነው ስሙዝ ኢንዶፕላዝሚክ ሬቲኩለም ላይ ነው። ትራንስፖርትድ ኢንቱ ጎልጂ አፓራተስ ሞዲፋይድ ዘይ ፓስ ትሩ እንዲሁም ደግሞ እነዚህ ማኑፋክቸር የተደረጉ ፕሮቲን ኤንድ ሊፒዶች ወደ ምን ትራንስፖርት ይደረጋሉ ወደ ጎልጂ አፓራተስ ትራንስፖርት ይደረጋሉ in the case of what vesicles thus modified proteins and lipids are then packaged into vesicles that pinch off from the Golgi apparatus መጨረሻ ላይ እነዚህ ወደ ጎልጂ አፓራተስ የገቡት ሞዲፋይድ የተደረጉ ፕሮቲኖችና ሊፒዶች ፓክድ ይደረጉና ወደ ምን ይገባሉ ወደ ኢንቱ ቪክልስ ይገባሉ ዛተፋት ፒንች ኦፍ ፍሮም ዘ ጎልጂ አፓራተስ በዚህ በቪክል አማካይነት ከጎልጂ አፓራተስ ምን ይሆናሉ ማለት ነው ፒንች ኦፍ ወይም ደግሞ አውት ይሆናሉ ማለት ነው this vesicles then diffuse to other locations in the cell distributing the newly synthesized molecules to their appropriate places እነዚህን ሞዲፋይድ የተደረጉ ፕሮቲኖች እና ሊፒዶችን ፒንች ኦፍ በማድረግ ከጎልጂ አፓራተስ ፒንች ኦፍ በማድረግ እነዚህ ቪክል የሚባሉት ወደ የት ይወስዷቸዋል ወደ ሌሎች ቦታዎች ያንቀሳቅሷቸዋል ኢንሳይድ ዘ ሴል ኢን ዘ ሴል ያ ማለት ዘ ኒውሊ ሲንተሳይዝድ ሞለኪውልስ በአዲስ ሲንተሳይዝ የተደረጉ ሞለኪውሎች ዲስትሪቢዩት ይደረጋሉ ኢን ዜር አፕሮፕሪየት ፕሌስ እነሱን ተገቢ ቦታ ነው የሚባሉ ቦታዎች ላይ ምን ይደረጋሉ ዲስትሪቢዩት ይደረጋሉ ማለት ነው ሌላኛው ነገር ደግሞ ማይቶኮንድሪያ are relatively large organelles found in the cell በአንጻራዊነቱ ትልቅ የሚባል ኦርጋኔል ነው የሚገኘውም ደግሞ ሴሎች ውስጥ ነው it has a double membrane the outer one controls the entry and exit of materials እንደውም ምንድነው ደብል ሜምብሬን አለው ይሄ ደብል ሜምብሬን ምን ያደርጋል ማለት ነው ኢንተር ኤንድ ኤግዚስት የሚያደርገውን ማቴሪያሎች ምን ያደርጋል ኮንትሮል ያደርግልናል ወይም ደግሞ ያደርጋል ማለት ነው the inner membrane forms many folds on which some of the chemical reactions of respiration takes place and the site for synthesis of much energy ይሄኛው ኢነር ሜምብሬኑ ደግሞ ብዙ ፎልድ ነገሮችን ፎርም ያደርጋል ከነዚህም ውስጥ የተወሰኑት ኬሚካል ሪአክሽን ኦፍ ሪስፓይሬሽን ቴክ ፕሌስ ይደረግባቸዋል እነዚህ ኬሚካል ሪአክሽንስ ኦፍ ሪስፓይሬሽን እንዲካሄድባቸዋል ወይም ደግሞ ቴክስ ፕሌስ ይደረግባቸዋል and the site for synthesis of much energy እንዲሁም ብዙ ኢነርጂዎች ሲንተሳይዝ ይደረግባቸዋል ማለት ነው እነማን ማለት ነው inner membranes of mitochondria are found described as the powerhouse of the cell since they are the site of respiration የሳይት ኦፍ ሪስፓይሬሽን ሳይት ከመሆኑ የተነሳ ማይቶኮንድሪያዎች ምን ብለን እንጠራቸዋለን ማለት ነው ፓወር ሃውስ ተብለው ይጠራሉ ማለት ነው እንደምታዩት it is a double membrane አለው ከላይ የምታዩት ጠቆር ያለው ነገር አውተር ሜምብሬንን ይይዛል ማለት ነው እነዚህ በዝግዛግ መልክ ያሉ የሆነ እንደ አረንጓዴ ቅጥ አረንጓዴ አልሆነ ግን እንደ አረንጓዴ የሚመስል ነገር ደግሞ ያለው ደግሞ ኢነር ሜምብሬን እንለዋለን ማለት ነው that is called mitochondria it is their structure ይመስላል ማለት ነው you can see here ሌላኛው ነገር ደግሞ ላይሶሶም ነው ላይሶሶም
Lysosomes are little membrane bound package of digestive enzymes. It is a little membrane bound package ነው ወይም ደግሞ የተወሰነ ጥቂት የሆነ membrane bound ፓኬጆችን የያዘ it is what digestive enzyme ነው። user to enzyme that user to digest in digestion ላይ ዳይጀስት ለማድረግ የሚያገለግሉ ኢንዛይሞችን የያዘ ሊትል membrane bound package ነው ማን ላይሶሶም። They contain digestive enzymes which can be used to digest bacteria or other cells taken into the cell. ይሄ ዳይጀስቲቭ ኢንዛይም የሚባል ነገሮችን ይይዛል። ያ ደግሞ ለምን ይጠቅማል ማለት ነው? ባክቴሪያዎችን ዳይጀስት ለማድረግ እንዲሁም ደግሞ ወደ ሴሉ የሚገቡ ማንኛውንም ሴሎች ምን ያደርጋል ማለት ነው? used to digest ለማድረግ ይጠቅማል ማለት ነው። It is also break down unwanted or damaged organelles within the cell ነው። የማይጠቅሙ ተፈላጊነታቸውን የጨረሱ አንወንትድ የሆኑ እና ደግሞ እንዲሁም ዳሜጅድ የሆኑ ኦርጋኔሎች ምን ለማድረግ ይጠቅማል ማለት ነው? ብሬክ ዳውን ለማድረግ ይጠቅማል ማለት ነው። ማን ላይሶሶም that is called lysosome እንለዋለን ማለት ነው። ሌላኛው ነገር vacuole ነው። vacuoles these are organelles that consists simply of a single membrane within the fluid inside. ይህ vacuole የምንለው በፍሉድ ውስጥ around fluid inside in the fluid ምን ይዛል ማለት ነው? a single membrane አለው። single it is a single membrane የያዘ ነው ማለት ነው። ያ ማለት ትሳብ ፍሉድ አለው። በፍሉድ ውስጥ የሲንግል ሜምብሬንን የያዘ ነገር ምን እንለዋለን ማለት ነው? ምን ኦርጋኔሎች ምን እንለዋለን? ቫኪዩል እንለዋለን ማለት ነው። Many plant cells have large vacuoles that occupy more than half of the cell volume. ብዙ እጽዋት ሴሎች ከራሳቸው ከሴል ቮሊዩማቸው ግማሽ በላይ የሚሆን ቦታን ወይም አኮፓይ ማድረግ የሚችል ትልቅ ላርጅ ቫኪዩል አላቸው ማለት ነው። ቫኪዩልስ አር ስሞል ኢን ዘ ኬዝ ኦፍ አኒማል ሴል። በአኒማል ሴሎች ግን ይሄ ቫኪዩል የምንለው ነገር ምንድነው ማለት ነው? ውስን ነው፣ ትንሽ ናት፣ ኢምንት ነች፣ ቲኒና ማለት ነው። ላርጅ ቫኪዩል አላቸው በፕላንቶች። አኒማሎች ግን ስሞል። ቫኪዩልስ ፐርፎርም ኤ ቫራይቲ ኦፍ ፈንክሽንስ ኢን ዲፈረንት ካይንድስ ኦፍ ሴልስ። በተለያየ አይነት ሴሎች ላይ የተለያየ ፈንክሽን አለው ወይም ደግሞ የተለያየ ፈንክሽን ምን ማድረግ ይችላል? ፐርፎርም ማድረግ ይችላል። ማን ቫኪዩል ፐርፎርም ማድረግ የሚችል ነው ማለት ነው። ለምሳሌ ፉድ ቫኪዩል ፋውንድ ኢን ሰም አኒማልስ ቱ ዳይጀስት ፉድ ኤንድ ኢን ዘ ኬዝ ኦፍ ሰም ዩኒሴሉላር ኦርጋኒዝም ዜር ኢዝ ኤ ኮንትራክታይል ቫኪዩል ዊች ኢዝ ፈንክሽን ኢዝ ቱ ኤክስፒል ኤክሰስ ዋተር። ይሄ ፉድ ቫኪዩል የሚለውን ነገር ብናይ የሚገኘው አኒማል ሴሎች ላይ ነው። ዩዝድ ቱ ዳይጀስት ፉድ ነው። ፉድን ዳይጀስት ለማድረግ ይጠቅማል። እንዲሁም ደግሞ በዩኒሴሉላር ኦርጋኒዝሞች ላይ መተን ደግሞ ስናይ ኮንትራክታይል ቫኪዩል የሚባል አለ። ይሄ ደግሞ ምን ለማድረግ ይጠቅመናል ማለት ነው? ወይም ደግሞ ይጠቅማቸዋል ማለት ነው። ለዩኒሴሉላር ኦርጋኒዝሞች ዩዝድ ቱ ኤክስፒል ኤክሰስ ዋተር ነው። ይሄ ኤክሰስ አማውንት ኦፍ ዋተርን ውስጥ ላይ ሴል ውስጥ ያለ ኤክሰስ አማውንት ኦፍ ዋተርን ምን ለማድረግ ኤክስፒል ለማድረግ ሪሙቭ ለማድረግ ሪጀክት ለማድረግ ያገለግላል ማለት ነው። that is what contractile vacuole that is a different function in different kinds of cells በተለያየ ሴሎች ውስጥ የተለያየ ጥቅም አለው ማለት ነው። for example amoebas and many other unicellular eukaryotes have found vacuole. Eukaryotes have food vacuole in order to eat smaller organisms or food particles. እንዲሁም እንደ ምሳሌ ማን ወሰደ? አሜባን ወሰደ። እንዲሁም ሌሎች ዩኒሴሉላር ዩካሪዮቲክ የሆኑ ኦርጋኒዝሞችን ወሰደና ምን አላቸው አለ? ፉድ ቫኪዩል አላቸው አለ። ለዚህም ደግሞ ትንንሽ የሆኑ ኦርጋኒዝሞችንና ወይም ደግሞ ፉድ ፓርቲክሎችን ምን ለማድረግ ይዘቱ ብሬክ ዳውን ኦር ዳይጀስት ኢት ለማድረግ ይጠቅማል ወይም ደግሞ ይጠቀሙበታል ማለት ነው። ባይ ፕሮሰስ ኮልድ ፋይጎሳይቶሲስ የሚባለውን ፕሮሰስ በመጠቀም እንደነዚህ የፉድ ነገሮችን ትንንሽ ኦርጋኒዝሞችን ብሬክ ዳውን ኢት ለማድረግ የሚጠቅማን ነው ማለት ነው። ፉድ ቫኪዩል የሚባል ቫኪዩል አላቸው ማለት ነው እነዚህ ዩኒሴሉላር ኦርጋኒዝሞች። many unicellular protists living in fresh water have contractile vacuoles that pump excess water out of the cell. እነዚህ
ዩኒሴሉላር ፕሮቲስታ የምንላቸው የሚኖሩት ወይም ደግሞ የሚገኙት የፍሪሽ ዋተር አካባቢ ላይ ነው። በዚህ ምክንያት ምን አላቸው ማለት ነው? ኮንትራክታይል ቫኪዩል የሚባል አላቸው። ይሄ ኮንትራክታይል ቫኪዩል የምንለው ዩዝድ ቱ ፐምፕ ኤክሰስ ዋተር አውት ኦፍ ዘ ሴል ከሴሉ እነዚህ ኤክሰስ አማውንት ኦፍ ዋተሩን ፐምፕ ለማድረግ ወደ ውጭ ለመርጨት ወይም ደግሞ ሪሙቭ ለማድረግ ይጠቅማቸዋል ማለት ነው። thereby keeping suitable concentrations of ions and molecules inside the cell ይህን ነገር ማድረጋቸው ደግሞ ውስጣዊ የሴሎች suitable በሆነ አይንና ሞለኪውሎች ላይ ተሞልቶ ወይም ደግሞ ስቴብል የሆነ ኮንዲሽን እንዲኖራቸው ያደርግላቸዋል ማለት ነው። Chloroplasts are also double membrane bounded organelles that occur in the cell of green plants, most in the cells of the leaves. እነዚህ ክሎሮፕላስት የምንላቸው ደግሞ የደብል ሜምብሬን ባውንድድ ኦርጋኔሎች ናቸው። ብዙ ጊዜ ደግሞ ኦከር የሚያደርጉት the cell of green plants ላይ ነው። እነዚህ ግሪን ፕላንቶች ላይ አረንጓዴ ቦታዎች ላይ እጽዋቶች ላይ እንደዚህ ኦከር ያደርጋሉ። most of the time in the leaves of the plant የፕላንት ቅጠሎች ላይ የመከሰትና የመፈጠር እድል አላቸው ማለት ነው። they are the site for photosynthesis እንደውም ደግሞ ምንድናቸው ማለት ነው? እነዚህ ክሎሮፕላስቶች is but the site of photosynthesis ወይም ደግሞ የፎቶሲንቴሲስ ሳይት ወይም ፕሌስ እንላቸዋለን። that is used to photosynthesis that makes their own food ማለት ነው። የራሳቸው ምግብ መስራት የሚችሉ ምግብ ሰሪዎች የምንላቸው የነበረው ቢሆን በቻፕተር 2 ትምህርታችን ላይ የተወሰነ ነገሮችን ስለ ፎቶሲንቴሲስ ለማየት ሞክረናል። እና ምንድናቸው ክሎሮፕላስቶች? ሳይት ፎር ፎቶሲንቴሲስ ናቸው። ሳይት ፎር ፎቶሲንቴሲስ they contain a green pigment called chlorophyll that can trap the sunlight energy sunlight energy ትራፕ ማድረግ አትራክት ማድረግ የሚችል ግሪን ፒግመንት ክሎሮፊል አላቸው ማለት ነው። እነማን? ክሎሮፕላስቶች። the next one is what? centrioles and microtubules. The cytoplasm of the cell consists of small cylindrical fibers called microtubules that have a variety of roles, including moving chromosomes during cell division. The cytoplasm of the cell ወይም ደግሞ የሴል ሳይቶፕላዝም ምን ይዛል ማለት ነው? small cylindrical fiber እነዚህ ሲሊንደሪካል ስር ወይም ደግሞ የሆኑ ቱቦ ነገሮችን ይይዛል። ይህም ደግሞ ምንድነው? ማይክሮቱቡል እንለዋለን። small cylindrical fiber is called what? microtubules that have a variety of roles የተለያየ ጥቅም አላቸው። ከነዚህም ውስጥ moving chromosomes during cell division በሴል ዲቪዥን ወቅት ጊዜ ምን ያደርጋሉ ማለት ነው? ክሮሞዞሞች ሙቭ እንዲያደርጉ የሚያደርጉ እነዚህ ማይክሮቱቡሎች ናቸው ማለት ነው። in addition animal cells have structures called centrioles that anchor microtubules during cell division እንዲሁም አኒማል ሴሎች የራሳቸው የሆነ ምን አላቸው? ሴንትሮልስ አላቸው። ለምን ነው የሚጠቅመው? በሴል ዲቪዥን ጊዜ ከማይክሮቱቡልስ ጋር አንኮር በማድረግ እንዲቆዩ ማድረግ የሚችል ምን አላቸው ማለት ነው? ስትራክቸር አላቸው። ይሄ የአኒማሎች ስትራክቸር ምን እንለዋለን ማለት ነው? ሴንትሪዮልስ እንለዋለን ማለት ነው። cilia and flagella. Cilia and flagella are the most common organelles for locomotion in unicellular organism. በዩኒሴሉላር ኦርጋኒዝም የሚገኙ ሞስት ኮመን ኦርጋኔልስ ኦፍ ሎኮሞሽን የምንላቸው እነዚህ ሁለቱ ናቸው ማለት ነው። ሲሊያ ኤንድ ፍላጀላ ያ ማለት ሎኮሞሽን ሚንስ ኦፍ ፎር ዩዘር ቱ ኢን ዘ ፐርፐዝ ኦፍ አት ሎኮሞሽን ኦር ሙቭመንት ኤኒ ሙቭመንት ዛት ዩዝድ ፎር ዩኒሴሉላር ኦርጋኒዝም ኢዝ ኮልድ ሲሊያ ኤንድ ፍላጂሊየም ይባላሉ ማለት ነው። ለማንኛውም አይነት ሙቭመንት ሎኮሞሽን የሚጠቅሙ ኦርጋኔሎች እነማን ናቸው ማለት ነው? ሲሊያ ኤንድ ፍላጀላ ናቸው። ሲሊያ አር ሾርት ሃር ላይክ ስትራክቸርስ ሲሊያ አር ዩዝድ ፎር ሎኮሞሽን አጭርና ጸጉር የመሰለ ስትራክቸር ሲኖራቸው ለምን ይጠቅማሉ ማለት ነው? ዩዝድ ፎር ሙቭመንት ኦር ሎኮሞሽን ይጠቅማሉ ማለት ነው። ኢት ካን ኦልሶ ቢ ዩዝድ ቱ ክሬት ኤ ከረንት ኢን ዘ ፍሉይድ ኔክስት ቱ ዘ ሴል እንዲሁም ደግሞ የተለያዩ ፍሉይዶችን ክሬት ለማድረግ ይጠቅማል ኢንሳይድ ዘ ሴል ኦር
around the cell ማለት ነው። for example cilia occur in large numbers on the lining or epithelium of the air tubule serving the lungs እንዲሁም ደግሞ እነዚህ ሲሊያ በላርጅ ነምበርስ ኦን ኢፒቴሊየም በሚባል እንትን ላይ ኤር ቱብስ ላይ ምን ያደርጋሉ ማለት ነው ኦከር ያደርጋሉ ማለት ነው። ፍላጀላ አር ሎንግ ትሪድ ላይክ ስትራክቸር ፕሬዘንት ኢን ለሰር ነምበር። እነዚህ ፍላጀላ የምንላቸው ደግሞ ረጅምና ክር ልክ እንደ ክር አይነት ቅርጽ ያላቸው በተወሰነ ቁጥር የሚገኙ ናቸው ማለት ነው። ፍላጀለም ኤክስቴንድስ ፍሮም ዘ ፕላዝማ ሜምብሬን ኤንድ ኢኔብልስ አን ኢንታየር ሴል ቱ ሙቭ። እነዚህ ፍላጀለም የምንላቸው ከፕላዝማ ሜምብሬን በመነሳት ኤክስቴንድ ያደርጋሉ እንዲሁም ደግሞ ኢንታየር ዘ ሴል ምን ያደርጋሉ ኢዝ ዋት ሙቭ ማድረግ ይችላሉ ወይም ደግሞ ያደርጋሉ ማለት ነው። when present the cell has just one flagellum or a few flagella ሴሉ እነዚህ ፍላጀለም አላቸው ማለት only one flagellum ነው ሊኖረው የሚችለው ወይም ደግሞ የተወሰኑ ፍላጀለሞች ናቸው ሊኖራቸው የሚችሉት ማለት ነው። when present cilia are smaller and many እነዚህ ሲሊያዎች ግን በጥቂቱና በብዙም ሊገኙም ይችላሉ ማለት ነው። ፒክቸሩን እንደምታዩት ነው። ሲሊያ ማለት ይሄ ጫማ ቅርጽ የሚመስል ነገር ያለው it is what hair like structure ነው። short and hair like structure ያለው ይሄን ነው። አጭርና ምንድነው ማለት ነው ጸጉር የሚመስል ቅርጽ ያለው ማለት ነው። ይሄኛው ደግሞ ፍላጀላ የሚለው ወይም ደግሞ ፍላጀላ የሚለው ደግሞ it is a thread like structure የሚለው ይሄን ነው። እቺ ቀጥን ሆና ብቻዋ እንደዚህ ወደ ላይ የወጣችዋ it is what ክር የምትመስል ነገር ቀጭን ስትራክቸር ያላት ምን እንላታለን ፍላጀለም። both are used for what locomotion ለእንቅስቃሴ ያገለግላሉ ማለት ነው ሁለቱም። እዚጋ ኬተርሞች ጋር ስናይ ደግሞ እነዚህ ኬተርሞች ሙሉ በሙሉ ከላይ ያየናቸው ናቸው። ሁሎችንም ከላይ ያየናቸው ነገሮች ናቸው። እንደ ተጨማሪ ይሆናችኋል ያው ለአንብባችኋቸው ለማለፍ ሞክሩ ዝም ብላችሁ እንዳታልፏቸው።